Hi guys, Leonin ka Leo VFX zari ingidi by Clones 3D software meseratawi timirtachin stage template nin qatlalalen. Zari be stage template sir yeminmaraw atmosphere no. Atmosphere yaw kebabe ayer no milo amarnyo tirgumachin. Atmosphere be Clones 3D software ust yemiyattaqallalo የተለያዩ የአካባቢያችን የሚኖሩትን ብርሃን አይነቶች የፀሐይ አይነቶች እንደገና ደግሞ ምስላችን የሚሆነውን በመሄድ ስናየው እናየዋለን። ከአየር ከከባቢ አየር ያለፈም ነገር አለው ማለት ነው። አትሞስፌር ስንል የሲናችን ምን አይነት ነው የሚኖረው? ጨለማ ነው ወይ ብርሃን ነው ወይ የሚሆነው? በዛ ላይ ሁኔታ ላይ ደግሞ አትሞስፌሩ ላይ ስናየው ዝናባማ ነው ወይ ወይም ደግሞ ብርሃኑ ደመቅ ያለ ነው ወይ ደብዘዝ ያለ ነው ወይ ከለሩ ምን አይነት ከለር ነው? አትሞስፌሩ ራሱ አካባቢውን የፊልሙን ከለርም አንድ ላይ ይጨምራል ማለት ነው። ስለዚህ በዚህ መልኩ እንድታዩት ፈልጋለሁ። ቀጥታ ሶፍትዌራችንን ከከፈትን በኋላ ኮንቴንትን እንጫንና በአራተኛ ደረጃ ላይ የምናገኘው ሱ ስቴጅ ነው። በሱ ስር ስቴጅ ቴምፕሌትን እናገኛለን። ከስቴጅ ቴምፕሌት ስር አሁን ምን መለከተው አትሞስፌር የሚለውን ነው። አትሞስፌር የሚለውን እንጫናለን። ስለዚህ ለምሳሌ ሄቨን የሚለውን በከተው እንደምታዩት ብርሃን ነው። ለምሳሌ አክተሪን አንድ አክተር አምጥቼ አሁን እናየው በደንብ ነው እንግዲህ ፍሮንት እናርጋለን። ከዛ እንደገና ወደ ኮንቴንት ልመለስ። ከዛ ስቴጅ ሊድና እንደምናየው አትሞስፌር ላይ የተለያዩ መልክ አለ። ቀድማውን የተጠቀምኩት ሄቨን ነው። እንደምታዩት በጣም ነጭ ነው የሚታየው። ይሄ አሁን ለምሳሌ ሰው ወደ ገነት እየሄደ ማለት ነው። ሄቨን ብለው የሰጡት ለዛ ነውና ቀጥታ ወደ ፊት እየሄደ እየተራመደች ብትሄድ እዚ ውስጥ የምታየው ብርሃን ነው። ብርሃን ውስጥ ያለው እዚ ጋር ሆረር ከሆነ ደግሞ ይሄንን ብንቀይረው ሆረር ነው። ማታ ላይ ስትሄድ የሚያስፈላ ቦታ ላይ የጨለማ ቦታ ላይ ማለት ነው። ስለዚህ አትሞስፌሩ ይሄ ማለት ነው። አሁን የምንሰራው ነገር በማታ ከሆነ የሚሰራው በዚህ መልኩ ማታ ላይ እንቀይራለን። እንደምታዩት አንዳንድ ነገሮቿ ብርሃን ይቀበላል። የምታዩት ፊቷ ላይ ያለው ግማሹ ጫማዋ ላይ አንዳንድ ቦታ ሃይላይት አለው ማለት ነው። ሆረር በዚህ መልኩ አለ። ይሄ ደግሞ ብርዳማ የሆነ ቦታ ላይ ይሄ ብርድ የሆነ ቦታ ላይ ብትሄድ የካሜራችንን ሲን እናረጋለን። ይሄ እንዳለ ሆኖ ሂስትሪው እዚህ ጋር እንዳለ ሆኖ አትሞስፌሩን ግን ይቀይረዋል ማለት ነው። አትሞስፌሩ ምን ይሆናል? ይሄ በጣም ብርዳማ የሆነ ቦታ ማለት ነው። እንደገና ቤት ውስጥ ያለ ሲሆን ደግሞ ይሄን ይመስላል። አሁን የሷ ይሄ ባክግራውንዳችን ነው። ስቴጃችንን ከሰራን በኋላ ይሄ ምንድነው የሚሆነው? ያካባቢያችን የሆነው ያካባቢያችንን አትሞስፌር ነው የሚቀይርልን። አትሞስፌሩን ብቻ ነው የሚያበራው። ይሄንን በኋላ ሬንደር ስናደርግ አናየው። ወደፊት አድቫንስ ላይ ስንሄድ ምን እንደሆነ አሳያችኋለሁ። በብዛት ለአትሞስፌር የሚጠቀመው ስዕሎችን ነው። አሁን ፍሮንት ብዬ እሷን ብንመለከታት እንደምታዩት በዚህ ጋር ፀሐይም አለው እንዴ ብላችሁ ስታዩት ይቀይራል። እሷ ላይ ላርቀው እሷን ተጭኜ ሮቴት ሳረግ በእሷ ዙሪያ ላይ ነው የሚያደርግልኝ። እንደምታዩት አሁን እሷ መሬቷን ሰርተን ስቴጁን ለምሳሌ ኮንትሮል ጂ ተጭኜ ግራውንዱን ባወጣ ግራውንዷ እዚህ ጋር ነው። እዚህ ላይ ነው። ከዚህ ተነስቼ ነው ግራውንዱን የምሰራው ማለት ነው። ኮንትሮል ጂ አርጌ ግራውንዱን አጠፋዋለሁ ግሪዱን። ይሄ ደግሞ የምናየው ሞቃታማ ባለፈው ትምህርታችን ላይ 3D ሲንስናይ ቮልካኖ አይተናል። ለቮልካኖ ይሄንን ኢንቫይሮንመንት ብንጠቀመው አሁን በጣም ጥሩ ነው። እዛ ቮልካኖ ላይ ሰው እየተራመደ ይሄ ቢሆን አንደኛ እንደምታዩት መልኳ ላይ የቮልካኖን ከለር አምጥቶታል። ሁለተኛ አትሞስፌሩ ደግሞ እንደምናየው በጣም ቀልቷል። በጣም የቮልካኖ አገር ላይ ነው ያለችው ቢባል ቮልካኖ ብቻ የሞላበት ፕላኔት ላይ ነው ያለችው ቢባል ልብሷም እንደምታዩት ቀላው ወደ ማለት ሁሏል ቀላ ይዟል ማለት ነው። ስለዚህ አትሞስፌር የፊልማችንን ታሪክ የት ቦታ እንዳለ የምናደርገው ይሆናል። እንደምታዩት ይሄ ደግሞ የሆነ ዋሻ ውስጥ ሲቆን ዋሻ ወይም የተለያየ ነገር በደንብ ቀረብ አድርገን ሃይ ሪዞሉሽን ላይ ስላልሆነ ነው እንጂ ሃይ ሪዞሉሽን ላይ ቢሆን እናየዋለን። የሆነ ደመና የሆነ ነገር በጨለማ ውስጥ ወክ ስታረግ እነዚህ ሁሉ የሚንቀሳቀሱ ናቸው። እነዚህ ሁሉ የመንቀሳቀስ አኒሜትድ ይደረጋሉ በአኒሜሽን ላይ። ስለዚህ እነዚህ የምታዩት ደመና እሷ በተራመደች ቁጥር ወደፊት የምትሄድ ከሆነ ደመና ወደ ኋላ እንዲሄድ እናረጋዋለን ማለት ነው። በዚህ መሰረት እነዚህን የተለያዩ አትሞስፌሮች አሉ። ይሄ ምድረ በዳ ላይ ላለ
በዚህ መሰረት ብዙ አሉ። አድቫንስ ይሆኑ እኔ ያሉኝ ለምሳሌ አድቫንስ ይሆኑ የተሰሩ አሉ። እነዚህ የተለያዩ የሚቀይሩ አሉ። ለካርቱን ለተለያዩ ምስሎች እንደምታዩት መልኳ ላይ እንዴት እንደቀየረው ወዲያው ያመሳስለዋል ከሱ ጋር። ስለዚህ አትሞስፌር የሚሰጠው ምንድን ነው? የፊልማችንን ጠቅላላ የብርሃን መልኩን ይቀይረዋል ማለት ነው። ያለበትን ታሪኩን ይቀይረዋል። አሁን እንደ ብሉ ከሆነ እንደ ብሉ ያደርገዋል ማለት ነው። መልኳን ቀጥታ ሲቀይረው ታዩታላችሁ። በዚህ መሰረት ታሪካችን ከጀርባ ያለውን መስራት እንችላለን ማለት ነው። እንደምታዩት ይሄ ነው። አሁን የተጠቀመው ምንድን ነው? ከጀርባ ያለውን እኔ ለትምህርቱ አድርጌ ባክግራውንድ ያደረግኩትን ከጀርባ ያሉትን ቀለሞች ነው የተጠቀመው። አታያችሁት? አረንጓዴውን ቀለም ተጠቅሞ ፊቷ ላይ አድርጓል። አሁን ለምሳሌ የተለያየ ኤሊያን ከሌላ ሀገር የመጣ ከሆነ አክተራችን ላይ ያለው ወይም ደግሞ ሮቦት ከሆነ የምንሰራው እንደዚ አይነት ኢፌክቶች እንጠቀማለን። ይሄ ኢፌክት ከላይዋ ላይ የተለያየ ቦታ እንዲሄድ ማድረግ እንችላለን። በአንድ ጎኑ ብቻ ሳይሆን ፊቷ ላይ እንዲያበራ ወይ ይሄ ብርሃን እንዲንቀሳቀስ አኒሜት ማድረግ እንችላለን። እንዲሁም ደግሞ በቀዩም እንዲሁ ነው። እንደምናየው ቀዩም ላይዋ ላይ አበራ። እንደምታዩት ይሄ ሆኗል። ብሉ አሁን ይሄ እንደዚህ አይነት ነገሮች ሲልዮት በብዛት ለምሳሌ የሆነ ሰው መድረክ ላይ አውጥታችሁ እየተናገረ ወይም መድረክ ላይ ኮንሰርት ያደረገ ሙዚቃ እየሰራ ቢሆን እነዚህ ሰዎች እዚህ ጋር የሚንቀሳቀሱትን ጀርባውን አድርጋችሁ መቅዳት ከፈረጋችሁ ለሚዚክ ክሊፕ በዚህ መልኩ ይሄንን አትሞስፌር ብሉን አሁን ብሉ ኤችዲአሩን ትጠቀሙታላችሁ ብዙ ጊዜ። እና ይሄ ከጀርባ ስለሆነ ሰዎቹ ሲንቀሳቀሱ እጃቸውን ሲያውለበሉ ፊታቸውን ማየት አያስፈልግም። እዚህ ጋር መድረኩ ላይ ነው ፎከስ የሚሆነው፣ ብርሃኑ የሚኖረው ሙዚቃውን የሚሰሩት ባንዶቹ ላይ ይሆናል ማለት ነው። ስለዚህ እነዚህ አትሞስፌር የሚለው ይህን ይጠቀልላል። የተለያዩ አትሞስፌሮችን በመቀያየር መጠቀም እንችላለን። እንደምናየው ክላውድ ነው፣ ክላውድ ስካይ። እንደምናየው እንደምታዩት ይህን ይመስላል። ስለዚህ አትሞስፌራችንን በዚህ መልኩ እየቀያየርን እንጠቀማለን ማለት ነው። ስለዚህ የምንሰራቸው ነገሮች ካርቱን ማድረግ ከፈለግን እንደዚህ አይነት እነዚህ አይታችኋል፣ አንዳንድ ፊልም ላይ ሆረር ፊልሞች ላይ የሆኑ ሂስትሪው ላይ የሆኑ እነዚህ ካርቶኖች አሉ። እነዚህ ካርቶኑን ይህንን ነው የሚጠቀሙት፣ ሼደሩን እነዚህን ነው የሚጠቀሟቸው። አንዳንዴ ስታዩ እንደዚህ አይነት መልክ ያላቸው አንዳንድ ሚውዚክ ክሊፕ ላይም የሚሰሩት የምታዩቸው እነዚህ ናቸው ኢፌክቶች። ቱን ሼደር ይባላል። እንደምታዩት በስኬች በእርሳስ እንደተደረገ ስኬች አድርጎ አክተራችንን ይሰራልናል ማለት ነው። አሁን ከኖርማል ለምሳሌ ይሄንን ታይም ላይን ላይ ሄጄ ቢሆን ኖሮ አሁን ኖርማል ያደረግኳት ታይም ላይኑ ላይ ብቀይረው እንደገና ደግሞ አሁን ወደዚህ መጥቼ ደግሞ ሌላ ብቀይር እነዚህ ነገሮች ከጊዜ ጊዜ አኒሜት ያደርጋሉ። እንደተደረጉት እንደገቡበት ቦታ ላይ አኒሜት የማድረግ ጉልበት አላቸው ማለት ነው። ይቀያየራሉ እና እነዚህን ኢንተርቫሎች ታይም ላይኔ ላይ ሄጄ ባስተካክላቸው እላዋ ላይ ያለው የፊቷ መልክ እንዳያችሁት እንደተቀየረ በዚህ መልኩ ነው። ስለዚህ አትሞስፌር የሚለው አየሩን ብቻ አይደለም የሚቀይረው ያልኳችሁ ለዚህ ነው። ምክንያቱም አየሩን ከባቢ አየሩን ብቻ ሳይሆን ቅድም እንዳየ ነው ከባቢ አየሩ ደግሞ በአክተሮቻችን ላይ የሚያመጣውን ተጽዕኖንም ይዟል እዚህ ውስጥ አትሞስፌር። ስለዚህ በስቴጅ ኤሪያ ውስጥ ብዙ ጊዜ እንጠቀማለን። ፊልማችንን ስንሰራ አኒሜሽን ስንሰራ ስቴጅ ኤሪያ ውስጥ ኢሜጅ ባክግራውንድ እንጠቀማለን፣ ኢሜጅ ሌየር እንጠቀማለን። ስሪዲ ሲን የግድ የምንሰራው ሁሉ በስሪዲ ሲን ውስጥ ነው ያለው። ፋይላችንን እንኳን ሴቭ ማድረግ ያለብን እዚህ ስሪዲ ሲን ውስጥ ነው። ስለዚህ አትሞስፌር አንደኛው ክፍሉ ነው። አትሞስፌር እንግዲህ የፊልማችንን መልኩን እንደተመለከት ነው የሚሰራ ነው። በሚቀጥለው ትምህርታችን ካሜራ የሚለውን እናያለን። እንግዲህ በሚቀጥለው ትምህርታችን እስከምንገናኝ ደህና ቆዩ። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። ይህን ትምህርት ደግሞ ላላገኙት እንዲደርሳቸው ፌስቡካችሁ ላይ ሼር በማድረግ ተባበሩኝ። አመሰግናለሁ ጋይስ። ባይ ባይ ጋይስ።